ሰላም ያጭር ፊልም ቤተሰቦች እንዴት ናችሁልን ዛሬ በ2016 ዓ ም በቻይናዎች ተሰርቶ የተለቀቀውንና የሮማንስ ድራማ ዘውግ የያዘውን ሲኪስቲን ልናስቃኛችሁ ወደናል ታዲያ ተመልክታችሁት ከተመቻችሁ ቪዲዮውን ላይክ በማድረግ በ24 ሰዓት ውስጥ 500 ላይ ካስገቡት ስለምትከታተሉንና ስለምታበረታቱን ከልብ እናመሰግናለን እይታችንን ስንጀምር የአዋን የተባለችዋ ሴት በግድያ ወንጀል ተጠርጥራ እስር ቤት ውስጥ ሆነ ያሳየንና በትውስታ ወደ ልጅነት ጊዜዋ ወደ ኋላ ይወስደናል በዛም ጊዜ ላይ በእሷ እድሜ ኩያ የሆነውና ጓደኛዋ ሽወቴን በአባቱ አማካኝነት ኩሻፕ እየሰራና አባቱም የሺያን መምጣት ሲመለከት ወገቡ ላይ እንድትቀመጥ እሱም ኩሻፕ መስራቱ እንዲቀጥል የሀገሮችንም ስም ሙሉ በሙሉ ጠርቶ ካልጨረሰ በስተቀር እንዳያቆም ያዘዋል ይሄም ክስተት በዚህ መልኩ እየቀጠለ የወጣትነት ዕድሜ ላይ ቢሆንም አሁንም ቢሆን ጓደኛ ወገቡ ላይ እየተቀመጠች ፑሻፕ መስራቱን ቀጥሎ እናያለን ይዋን ግን ዕድሜዋ ከፍ ስላለና በዛው ልክ ክብደቷም ስለጨመረ ለእሱ እየተጨነቀች ያለች ቢሆንም እሱ ግን ምንም ሳይመስለውና ፈገግ እያለ ተሸክሟት ስፖርቱን መስራቱን ይቀጥላል ከዚህም በተጨማሪ እሷ በባቡር ወደ ትምህርት ቤት ስትሄድ እሱ ደግሞ በተቃራኒ በሳይክል ከኋሏ ከኋሏ እየተከተለ ይጓዛል ከልጅነታቸው ጀምሮም አንድ ላይ ስላደጉ አሁን ላይ ምርጥ ጓደኛሞች ሆኖ ይገኛል ዮሐንም ብትሆን ትምህርት ቤት ውስጥ ከሌላ ሴት ጋር ሲያውራ የምትቀና ሲሆን አሁን ላይ እያናገረችው ያለችውን ሴት ከዚህ ቀደም የፍቅር ጥያቄ ስላቀረበችለት ምላሹን እየጠባበቀች ነበር እሱ ግን ከእሷ ጋር መሆን እንደማይችልና የፍቅር ጥያቄዋን ውድቅ ሲያደርግባት እንደ አጋጣሚ መምህራቸው ክፍል ገብቶ ስለነበር የሚነጋገሩትን ነገር ሰምቶ በቁጣ ፊት እሱን መመልከቱን ይቀጥላል ያዋንም ከርቀት ሆና ለጓደኛ ለመከላከል አውቃ ትኩረቱን ለመሳብ ትሞክርና ከጎና ተቀምጦ የነበረውን የተማሪ መጽሐፍ ትበትነዋለች ነገር ግን በሚያስቅ ሁኔታ የተማሪው መጽሐፍት ውስጥ የብዙ ሞዴሎች የእርቃን ፎቶዎች ስለነበሩበት አንደኛው ጓደኛዋን ከአስተማሪው ብታስጥለው ሌላኛው ጓደኛ ጅንጊውን ግን ታስጠቁሯዋለች ወደ ቤትም ከተመለሰች በኋላ አባቷ የግል አስጠኚ በመሆን ስራ እንድትሰራ ሀሳብ ያቅርብላታል እና ምርጥ ጓደኛው ከጥቂት ዓመታቶች በፊት ራሱን አጥፍቶ እንደነበርና ባለቤቱም በዕዳ ምክንያት እሱ ከሞተ በጥቂት ወራቶች ውስጥ ራሷን እንዳጠፋች። እናም አሁን ላይ ብቸኛ ልጃቸው ሻሚዎ ብቻውን እንደሚገኝና የእሷ አስጠኝ በመሆን እንድትቀጠርና በሰበቡም የኪት ገንዘብ እንደምታገኝ ይነግራታል እሷም በሐሳቡ ስለተስማማች በቀጣዩ ቀን ላይ ወደ ልጁ ቤት ትሄዳለች በዚህም ሰዓት ላይ ሻሚዎ የተበላሸበትን ሽጉጥ ለማስተካከል እየሞከረ ነበር እሷም ልትግባባው ስለፈለገች ሽጉጡን ትቀበለውና ልታግዘው ሞከረች ነገር ግን ባለው ቀዝቃዛ ባህር አማካኝነት እንድትመልስለት ቢጠይቃትም ልሰጠው ስላልቻለች እጇን ነክሷት ሳትፈልግ ፈልግ ይቀበላታል ዮሐን ግን ዛሬ ባደረገው ነገር ተስፋ ከመቁረጥ ይልቅ ቀጣዮቹን ቀኖች ወደ እሱ ጋር እየሄደች ባህሪውን መረዳትና የሚፈልገውን ብቻ ነገር እያደረገችለት ከእሱ ጋር መግባባች አለች እንዲሁም አንድ ቀን ላይ ወደ ልጅነት ጓደኛ ቻዮቲን ጋር ተወስደውና እንዴት ሽጉጦችን በአግባቡ መጠቀም እንዳለበት ልታለማምደው ትሞክራለች እሱ ግን ለሽጉት ካለው ፍቅር የተነሳ ከፊት ለፊቱ ያሉትን ነገሮች በሙሉ አንድ በአንድ ሳይሰጥ በመምታት ሁለቱንም ማስገረሙን ይቀጥላል ይህም ነገር እየተፈጠረ እያለ የዱርዬዎች ቡድን ወዳሉበት ክፍል ይገባሉ ምክንያቱም ከዚህ ቀደም ከቡድን አባላቸው መካከል አንደኛው በሻውቴን ስለተደበደበና አሁን ላይ ሊበቀሉ ስለፈለጉ ነበር ሻውቴንም ሕፃኑ ልጅ እንደማይጎቱት እርግጠኛ ስለሆነ እዛ ትቶት ከይዋን ጋር ከዛ ቦታ ለማምለጥ መሮጥ ይጀምራል ነገር ግን ጭር ያለ ቦታ ላይ ሲገባ ይደርሱበትና መንገዱን ዘግተውበት ሁለቱንም በድጋሚ ይዟቸዋል እንደ እድልም ሆኖ ሼሚው ተከትሏቸው ወጥቶ ስለነበር እየተለማመደበት የነበረውን ሽጉጥ በመያዝ ወደ እነሱ ጋር ይመጣና አነጣጥሮባቸው ሁሉንም በማስፈራራት ከዛ ቦታ እንዲያመልጡ ይረዳቸዋል እንዲሁም ከቀጣዩ ቀን ጀምሮ ሶስቱም አንድ ላይ በመሆን የተለያየ ቦታ መጓዝና አብረ ብዙ ጊዜያትን በማሳለፍ ጓደኝነታቸውን እያጠነከሩ ይመጣሉ እንዲሁም ወደ ቤት ከተመለሱ በኋላ ለዛሬ የሚበቀውን ያክል አስጠንታው ስጨርስ ገለዋን ታጥባ ከሻወር ትወጣለች እሱም ከርቀት ጸጉሯን ስታደራረቅ በተለየ አይነ ሲመለከታት ወደሱ እሱ ጋር ትመጣና የተሰጠውን አሳይመድ መጨረሱን ታረጋግጣለች ነገር ግን ስላልጨረሰ ልክ እንደ ቅጣት ፊቱ ላይ በመሳል ድመት ታስመስለዋለች እናም የካሜራው ትዕይንቶችም በዚህ መልኩ ዓመታቶች ተቆጥረው እሱም የጉርምስና ዕድሜያቶችን አልፎና ወጣት መስሎ እናየዋለን በተመሳሳይ መልኩ ሼፍቼንም እድሜው ስለደረሰ ወደ ውትድርና እንዲገባ ደብዳቤ ይላክለታል በዚህም ምክንያት ማታ ላይ ሰው ወደ ሌለበትና ወዳ ለቦታ ከወሰዳት በኋላ እስከ ዛሬ ድረስ ደብቋት የነበረውንና ለእሱ ያለውን የፍቅር ስሜት ገልጾላት በግልጽ ሁለቱም ፍቅረኛሞች ይሆናሉ ከቀናቶችም በኋላ ወደ ውትድርና አካዳሚ ስለሄደ በደብዳቤ አማካኝነት ሩቅ ለሩቅ ሆነው ግንኙነታቸውን ይቀጥላሉ እሷም ሻሚውን ጧት ጧት ወደ ትምህርት ቤት እያደረሰችው ወደ ቤትም ሲመለስ የስዕል ችሎታውን እንዲጨምር ሲስል እያገዘችው ሳምንታቶች ይቆጠራሉ አንድ ቀን ላይም የምትማርበት ዩኒቨርሲቲ ውስጥ ሆና የስዕል ትምህርቷን እየተማረች እያለ በመስኮት በኩል ድምፅ ትሰማና ቀና ብላ ስትመለከት ፍቅረኛ እሷን ሳያት ብዙ መቆየት ስላቃተው በድብቅ ወደ እሷ ጋር ተመልሶ መጥቶ መሆኑን ታያለች ከደስቷም የተነሳ እየጮች ስሙን ስጠራው ራቁቱን ቆሞ በተማሪዎቹ እየተሳለው የነበረው ሰውዬ በጩኸቷ አማካኝነት ደንግጦ የመራቢያ አካሉን ሸፍኖበት የነበረውን ሳህን ይለቀውና ወንዶቹ ሲስቁ ሴቶቹ ደግሞ የተደበቀውን የሰውነቱን ክፍል በማየታቸው በአፍረት ተሞልተው ሲጮሁ እናያለን በሌላ በኩል ሺዎቼን ደግሞ ከልጅነት የትምህርት ቤት ጓደኛው ጋር ነበር ወደ ከተማ ተመልሶ የመጣው እንዲሁም ሁለቱ ፍቅረኛሞች ምሽቱን አብረው ለማሳለፍ ይስማሙና ወደ አንድ ቦታ መጓዝ ይጀምራሉ ነገር ግን የዋን ጠዋት ላይ ሻሚውን ትምህርት ቤት ስታደርሰው ከትምህርት በኋላ እሷ ራሷ ወደ ቤት እንደምትመልሰውና ከዛም አብረው ፊልም እንደሚያዩ ቃል ስለገባችለት የረሳችሁ መስሎት ደውሎ ሊያስታውሳት ይሞክራል ነገር ግን ከፍቅረኛዋ ጋር አንድ ላይ እንዳለች ሲሰማ ማስታውሱን ትቶት በቅናት ስሜት ተሰናብቷት ስልኩን ይዘገዋል በንዴትም ውስጥ ሆኖ ወደ ቤቱ ተመልሶ እየሄደ እያለ ሁለት ሴቶች እየተሽኮረመሙ ወደ እሱ ጋር ይመጡና አንደኛዋ ያመጣችለትን ስጦታ እየሰጠችው እንደምታፈቅረው አፍረጥረጣ ትነግረዋለች እሱ ግን ልቡ የሚፈልገው አስጠኙን ስለሆነ በሐሳቧ ሊስማም አልቻለም ነበር በሌላ በኩል ሁለቱ ፍቅረኛሞች ደግሞ ምሽቱ ሁኔት እንደሚያሳልፉ ግራ ስለገባቸው ልክ እንደ ሀገራችን ባለ ሀገር ፍቅረኛሞች ማሳ ውስጥ ገብተው አሪፍ ጊዜን ለማሳለፍ ሲሞክሩ እናያለን ነገር ግን ገና ሊስማት ወደ ጋር ጠጋ እንዳለ የፖሊስ መኪና ክላክስ እያደረገና እየቀወጠ ወደ እነሱ ጋር ይመጣል እነሱን ከዛ ቦታ ለማምለስ ሲሞክሩ እይታችንን በሚያስቅ ሁኔታ እዛ ማሳ ውስጥ እኛ እንደምናስበው ሁለቱ ብቻ ሳይሆኑ ሌሎች ነፍ ፍቅረኛሞች ልብሶቻቸውን ለማድረግ እየታገሉና በፓንትና በሸሚዝ ሆኖ ቦታ ለማምለጥ ሲሮጡ እናያለን ሻዎቼንና የዋንም ለማምለጥ የሞከሩ የነበረ ቢሆንም ነገር ግን ፖሊሱ አስቀድሞም ወደዚህ የመጣው እነሱን ፍለጋ ስለነበር የገቡበት ገብቶ ይዛቸዋል እንዲሁም ይሄ ፖሊስ የሻዎቼን አባት ስለነበር ካለ ፍቃድ ከውትድርና ቦታ አምልጦ ወደዚህ ስለመጣ ቅጣት እንዲሆን እሱን መግረፍና ከባድ ቦርሳ ሸክሞት በብርድ በረዶ ላይ እንዲሮጥ ያደርገዋል ከዚህም በተጨማሪ በቀጣይ ቀን ላይ ፍቅረኛውን ተሰናብቷት በድጋሚ ወደ ውትድርና ቦታው ሲሄድ እናያለን ከወራቶችም በኋላ ይዋን የዩኒቨርሲቲ ትምህርቷን ጨርሳ አንድ ካምፓኒ ውስጥ መቀጠር ቻለች የተቀጠረችበትም ካምፓኒ ባለቤት ልጅ የሆነው ዞዋ አዲሷን ተቀጣሪ ገና ሲመለከታት የተለየ ስሜት ተሰምቶት ነበር እንዲሁም ጂኑ የተባለው የልጅነት ጓደኛቸውም የሸክም ስራዎችን እና በስራውም ደስተኛ ስላልሆነ ሌሎች ስራዎችን እንድትፈልግለት ይጠይቃታል ስለዚህም ነገር እየተነጋገሩ እያለ የሚያምር አቋምና አለባበስ የለበሰ ሴት በይል ጫማ ቀጭ ቋያለች ወደሚሰርበት ቦታ ስትመጣ በጂንጊውን አይን ገብታ ነበር ይቺም ሴት የዚህ ቦታ ማናጀር ነበረች ጂንጊውንም ገና ሲመለከታት ስለተመቸችው ቀጥ ብሎ ደሷ ጋር በመሄድ የመግባባት ችሎተውን ተጠቅሞ ራሱን ያስተዋውቅላታል ሚስተር ዞ ደግሞ ለይዋን ደውሎላት ወደ ቢሮ አሁኑን እንድትመጣ ቢጠይቃትም ጠዋት ባደረገው ነገር አማካኝነት ስላልተመቻት እንደ ማትመጣ ነግራው ስልኩን ጆሮ ላይ ተዘጋበታለች በዚህም ምክንያት እሱ ራሱ ወደምትገኝበት ቦታ ይመጣና አሁን የሚሰሩትን ፕሮጀክት እንደሚያስቆመው በመናገር አስፈራርቷት ይዟት ከዛ ቦታ ይሄዳል ጂንጊውም አጋጣሚውን ተጠቅሞ ለማናጀሯ አብረ ቡና እንዲጠጡ ይነግራትና ከእሷ ጋር ለመግባባት መሞከሩን ይቀጥላል ሚስተር ዛው ደግሞ ደውሎላት ልትመጣለት ስላልቻለ የተናዶባት ወደ መኪናው ከገባች በኋላ መኪናውን የሌለ በማፍጠን እሷን ለማስደንገጥ መሞከር ይጀምራል እንዲሁም ከመኪናው ከወረደች በኋላ መቼም ቢሆን እሱን መናቅና መተው እንደማቸል ይነግራታል እንደ አጋጣሚ መሆኑ ሻሚው እዛው አካባቢ ስለነበር ወደ እነሱ ጋር ይመጣና ይዟት ከዛ ቦታ ይሄዳል ከቀናቶችም በኋላ ፕሮጀክቱን በአግባቡ በመጨረሳቸው አለቃቸው ቢሮ ውስጥ ፓርቲ አዘጋጅና ሁሉም መጠጥ እየጠጡ እንዲዝናኑ ይፈቅድላቸዋል ማናጀሯን ብትሆን በዝግጅቱ ላይ ተገኝታ ስለነበር የዳንስ ችሎታዋን በማሳየት ሁሉንም ሰው ታስደምማለች ይዋንም ብትሆን ከዝግጅቱ ቦታ ወጣ በማለት ከፍቅረኛዋ ጋር በስልክ ከተነጋገረች በኋላ ዝግጅቱ የተዘጋጀበት ህንፃ የሚስተር ዞ ስለነበር ወደ እሷ ጋር ቀጥ ብሎ ይመጣና ሊያናግራት ይሞክራል ነገር ግን አሁንም ከእሱ ጋር ለመነጋገር ፍቃደኛ ስላልሆነች ወደ መዋኛው ገንዳ ገፍትሮ ይከታታል በዚህም ነገር ከመጠን በላይ ብትናደድም ነገር ግን ምንም ነገር እንዳልተፈጠረ ወደ ቤቷ መመለስ ጀመረች ሚስተር ዞ ግን አሁንም ቢሆን እየተከታተላት ስለነበር ከእሱ ለመሸሽ ስትሞክር ሌላ መኪና ውስጥ ገባና ለመገጨት ትደርሳለች እንደ እድልም ሆኖ ሻሚው በጊዜ ደርሶላት ገፍትሮ ከመኪናው አደጋ ያተርፏታል እንዲሁም ለሚስተር ዞ በድጋሚ እሷን ካስቸገራት እንደሚገሉ ያስፈራረውና ከዛ ቦታ ትቶት ይሄዳል ወደ ቤትም ከተመለሱ በኋላ እሷን ሲገፈትራት እጁ ላይ ቀላል አደጋ ደርሶበት ስለነበር ቁስሉ ላይ ባንዴጆችን ማድረግ ትጀምራለች በዚህም ሰዓት ላይ ነበር ድሮ ላይ እሷ ተመልክተው የወደደችውን ያንገታብል ለመግዛት አቅም ስለሌላትና እሷ ስላልገዛችው አንድ ቀን እንደሚሰጣት ተስፋ በማድረግ በሕፃነቱ ገዝቶት ነበር ጊዋንም የአንገታ ብሎን ስትመለከተው ይህን ለፍቅረኛ ነው የገዘው በማለት ማሳፈር ትጀምራለች እሱም ሊቀበላ ሲታገል መላፋት ይጀምሩና ሁለቱም ተያይዞ ወደ አልጋው ላይ ይወድቃሉ ሻሚውም አጋጣሚውን ተጠቅሞ ሊስማት ሞክሮ የነበረ ቢሆንም ለእሷ የተለየ ስሜት እንዳለው በዚህ አጋጣሚ ተረታ ከአልጋው ላይ ትታው ትነሳለች እሱም ቢሆን የአንገታ ብሉን አውልቆ ልክ እንደ ስጦታ ይሰጣታል በሌላ በኩል ጅንጊሁም ፓርቲውን ተጠቅሞ ከማናጀሯ ጋር ተግባባና ልቧን በማሸነፍ ፍቅረኛው እንድትል ሊያሳምናች አለ በቀጣዩም ቀን ላይ እሷን ለመመልከት የዩን ፍቅረኛ ወደ ከተማ ተመልሶ ይመጣል በዚህም ምክንያት አዲሶቹ ፍቅረኛሞቹም ሳይቀሩ ለአ አራት ሆነው አንድ ላይ መዝናናት ይጀምራሉ ባር ውስጥም ቁጭ ብለው እያለ ማናጀሯ ለጂንጊው ባር ውስጥ ያሉት ዱርዬዎች ጡቶቿን እየተመለከቷት እንደሆነና እንዲያስቆማቸው ትጠይቀዋለች እሱ ግን ለማስቆም ከመሞከር ይልቅ በምትነግረው ነገር ሲስቅ እናየዋለን ይሄም ነገር በጣም ስላናደዳት ትላልቅ ጡቶች ያሏት እንዲመስል አድርገ የነበሩን ስፖንጅ በመውጣት ሁሉም ነገር ውሸት መሆኑን ታሳየዋለች እኛም ካሁን አሁን በጥፊ መቷት ከዛ ባር ይሄዳል ብለን ስንጠበቅ ሐሰተኛ ጸጉሩን ያውልቅና መላጣ መሆኑን ያሳያታል ይህም ነገር ባር ውስጥ የተሰበሰቡትን ሰዎች በሙሉ አስቋቸው ነበር ማናጀሯን ብትሆን ሁለቱም ስለዋሹ ይቅርት አድርጋለት ስታቅፈው እናያለን በሌላ በኩል ሾጂን ደግሞ ለፍቅረኛው የቃል ኪዳን ቀለበት ያስርላትና የውትድርና ትምህርቱን ጨርሶ ሲመጣ እንደሚያገባት ቃል ይገባላታል በቀጣዩም ቀን ላይ በምሰራበት ቦታ ላይ በድጋሚ ኪዌራን የተባለውን የድርጅታቸውን አዲስ ፓርትነር አስመልክቶ አነስ ያለ ፓርቲ ይዘጋጃል እሱም ሜዋንን ሲመለከታት ስለተመቸችው በድብቅ የምጠጠው መጠጥ ውስጥ የእንቅልፍ መድኃኒት ያደርግባትና ራሷን ስስት ወደ አንድ ክፍል ይዟት በመግባት በሚያሳዝን ሁኔታ ይደፍራታል በቀጣዩም ቀን ላይ ወደ ቤቷ ተመልሳ ስትሄት እናቷ ምሽቱን ውጪ ስላደረች እሷ ላይ መጮ ጀመረች ሾሚ ግን ገና ሲመለከታት የደረሰባትን ነገር ይረዳና ቀጥታ ወደ ድርጅቱ በመሄድ የትፈራትን ሰው በአሰቃቂ ሁኔታ በሽጉት መጥቶት በሕይወትና በሞት መካከል እንዲሆን ያደርገዋል ዮሐንም ብትሆን አኮሆኑ ስላላማራ ተከትለው መታ ስለነበር ወደ ቢሮ ስትገባ የተፈጠረውን ነገር ትመለከትና በአፋጣኝ ፖሊሶች እሱን ከመያዛቸው በፊት ከድርጅቱ እንዲወጣ ትረደዋለች በተመሳሳይ ሰዓት ላይ ሻዮቼን ከውትድርና ቦታ ላይ ሆኖ ፍቅረኛው ስልኳ ልታነሳለት ስላልቻለች ወደ እናቷ ጋር ይደውላል ከዛም የተፈጠረ ችግር እንዳለ ሲጠይቃት የደረሰባትን ጥቃት ለሱ ከመናገር ይልቅ እየዋሸችው ጉንፋን እንደታመመችና እንደተኛች ተነግረዋለች ሂዌሬን ደግሞ በደረሰበት አደጋ አማካኝነት ኮማ ውስጥ እንዲገባ ይገደዳል ፖሊሶች ምርመራ ካደረጉ በኋላ ዮሐንን ስለተጠራጠሯት ያስገቧታል ነገር ግን በደረሰባት የመደፈር ጥቃት አማካኝነት አሁን ላይ ነብሰ ጡር ስለሆነች ወደ እስር ቤት እንዳትገባ ይደረጋል እንዲሁም ዮሐን ወንጀሉን የፈጸመው ሰው ከተገኘ ለሰባት ዓመታት ያክል የእስር ቅጣት እንደሚፈረድበት ስላወቀች ሻሚ እስር ቤት ውስጥ እንዳይገባ ፈልጋ ወደ ደፈራት ሰው አባት ጋር ትሄድና በሆዷ ውስጥ የልጁን ልጅ እንደተሸከመች እናም ከፍርድ ቤት ክሳቸውን ካነሱ ሳትፈልግም ቢሆን ልጁ ሲያገግም እሱን አግብታው ከእሱ ጋር ሕይወቷ እንደምትቀጥል ተነግሯዋለች በሌላ በኩል ፍቅረኛዋ አሻውቴን ደግሞ የተጠራጠረው ነገር ስላለ ወደ ይዋን ቤተሰቦች ጋር ይሄድና የተፈጠረውን ነገር ይጠይቃቸዋል እነሱን ከዚህ በላይ ሊዋሹ ስላልቻሉ እውነታውን በሙሉ አንድ በአንድ አፍረጥርጠው ይነግሩታል ከቀናቶችም ህክምና በኋላ ኪዌራን ከሆስፒታል አገግሞ ይወጣና ወደ ቤቱ በአባቱና በዮዋን አማካኝነት ይወሰዳል ነገር ግን ይሄ ነገር እየተፈጠረ እያለ ሼሚዮ ሽጉጡን በመያዝ ወደ እነሱ ጋር ይመጣና ሁሉንም አስፈራርቷቸው ዮሐንን ከዛ ቦታ ይዟት ይሄዳል በተመሳሳይ መልኩ ሾወቴንም ቢሆን ፍቅረኛው ላይ ደረሰውን እውነታ ካወቀ በኋላ ጥቃቱን ወዳደረሰባት ሰው ጋር በመሄድ ወታደር ባይሆን ኖሮ ምንም ሳያዝንለት እንደሚገለው በመናገር አንድ ጊዜ ብቻ በቦክስ መጥቶት ትይተዋል በሌላ በኩል ዮሐን ደግሞ ከዚህ ቀደም የተሰጣትን ያንገታ ብል አንደኛውን ራሷ ጋር አስቀምጣ ሌላኛውን ደግሞ ለሻሚው ሰጧለች ከሰዓታቶችን በኋላ ሻሚው እንቅልፏን እስክተኛ ይጠብቅና ሰሟት በደብዳቤ ላይ እሷ ካለ ጥፋቷ መቀጣት እንደሌለባትና ወደ ፖሊስ ጣቢያ ሄዶ የሰራውን ወንጀል ሁሉንም እንዳመነ ይነግራታል በቀጣዩም ትዕይንታችን ፍርድ ቤት ውስጥ ዳኞቹ ጉዳዩን ከተመለከቱት በኋላ ባደረገው የወንጀል ሙከራ አማካኝነት ሰባት ዓመት የእስር ጊዜን ይፈርዱበታል በተመሳሳይ መልኩ ኪውሬንም ቢሆን ሙሉ በሙሉ ካገገመ በኋላ በአስገድዶ መጥፈር አማካኝነት የአስር ዓመታት የእስር ፍርድ ይፈረድበታል በፊልሙም የመጨረሻዎቹ ትዕይንቶች ላይ የዋን ምንም እንኳን የሌላ ሰው ልጅ በወዷ ብትይዝም ፍቅረኛዋ ግን ይህንን ነገር አምኖ በመቀበል ከእሷ ጋር ግንኙነቱን አላቋረጠም ነበር የህዋን ግን በዚህ ህይወት ውስጥ ዳግም መቀጠል ስለማትፈልግ ከዚህ በኋላ ከእሱ ጋር መሆን እንደማትፈልግ ነበር የነገረችው እንዲሁም ቻሚውን ልጠይቀው ወደ እስር ቤት ትሄደና ስለ ሁኔታው ልታናግረው ትሞክራለች እሱ ግን በድጋሚ ወደ እስር ቤት ልጠይቀው እንዳትመጣ ነበር የነገራት የአሜውን ብትሆን ተስፋ እንደማትቆርጥና ከዚህ ቦታ እስኪወጣ ድረስ እንደምጠብቀው ተናግራ ተሰናብታው ከእስር ቤት ስትወጣ እናያታለን ሻወቲን ደግሞ ወደ ዮዋንግ ቤት ብሄድም እቃዎቿን ሰብስባ እንደወጣች ይረዳል ከከተማ ለቃልቴት እንደሆነ እርግጠኛ ስለሆነ ወደ ባቡር ጣቢያው ባፋጣኝ ሄድና ያገኛታል ነገር ግን አሳምኖ ሊያስቆማት አልቻለም ነበር ባቡሩን በቀስታ ተነስቶ ከሱ ሸሽቶ ሲሄድና እሱም ተስፋ በመቁረት ከርቀት ሆኖ ባቡሩን ሲመለከተው እያየን ፊልሙን እዚህ ላይ እናበቋለን ቤተሰቦች ስዊት 16 የተሰኘውን ፊልም በዚህ መልኩ አቀረብኩላችሁ እንደተመቻችሁን ባለሙሉ ተስፋ ስለሆንኩ ይህንን ቪዲዮ 24 ሰዓት ከመሙላቱ በፊት 500 ላይ ካስገቡት ለቻናላችንም አዲስ ከሆናችሁ ሰብስክራይብ እያደረጋችሁና ከኮሪያኖች ወጣ ያለ ፊልሞችን መመልከት ለምፈልጉ ወደ ሁለተኛው ዩቲዩብ ቻናላችን እየገባችሁና አጭር ፊልም ሁለትን ሰብስክራይብ እያደረጋችሁ እንዲሁም እንዲለቀቅላችሁ የምትፈልጉትን የትኛውም አይነት ሙቪ በኮሜንት ሴክሽኑ ላይ አስቀምጡልን ታዲያ ስለምደግፉኝ ከልብ እያመሰገንኩ በቀጣይ በሌላ ሙቪ እስከሚያገናኘን ድረስ ቸር ያቆያል